በሰቀቀን እኮ እየኖርኩ ነው ያለሁት እንዴ ايه سو يبرون بيجمر بنيس 300 شي بر يالون كاس 300 شي بر وجي አልቀበልም ቢለኝ ምን ምን ላመጣ ነው እንዴ እንዴት ነው አታስም ማለት እንዴት አልጨነቅ ስለዚህ ባክሽ እንደምንም አድርገሽ ከነገ እንዳትተሳለፊ ፕሊስ በቃሽ ይሄው ነገ እየተባባን ነው ስንት ቀን ሆነ ታያየሽ ነው አይደል ፍቅር እኔም ወድሻለሁ እኔ ፍቅር እኔም ልሽ ሰላም ሰላም ጤና ይስጥልኝ ወድና የተከበራችሁ የአንስራ ሚዲያ ዩቲዩብ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እኔ ሰላም ነኝ እግዚአብሔር ይመስገን እናንተም ሰላም በያላችሁበት በዝት ተራፊ ይበልልኝ እንዴት ናችሁ ደህና ናችሁ ወይ አላው ነኝ እግዚአብሔር ይመስገን ለቤት አዲስ ከሆናችሁ ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው እንዲሁም ነረባሮች ለምታበረታቱኝ ሁላችሁንም ከልብ ነው ማመሰግነው ማለት ነው እንግዲህ ዛሬ ብዙ ሚዲያ ላይ ወይም ደግሞ ፌስቡክ ላይ ቲክቶክ ላይ እየተዘዋወረ ያለው የልጅ ቢኒን ያው በተወሰነ አስደምጫቸዋለሁ መግቢያ ላይ ማለት ነው በሱ ዙሪያ አንዳንድ ነገሮችን መናገር ፈልጌ ነው ማለት ነው እየተከሰስኩት ያው በቪዲዮ ለማምጣት አልተመቸኝም እና ነው በደምጽ ብቻ የገባውት ማለት ነው ውድ ቤተሰቦቼ እና በጣም ነው የገረመኝ ማለት ነው ብዙ ጊዜ የማንጠብቃቸው ሰዎች ወይም ደግሞ የሰው ገንዘብ ይበላሉ የሰው ገንዘብ ይወስዳሉ ብለን የማንጠብቃቸው ሰዎች በብዙ በእንደዚህ ነገር ውስጥ ገብተው እናገኛቸዋለን ማለት ነው ግን በብዛት ሰተቱ ያለው እኛ ጋር ነው ማለት ነው በተለይ ደግሞ የአረብ ሀገር ሴት ወይም ደግሞ አረብ ሀገር የምንሰራ እህቶቻችን በጣም ሞኞች ነን ማለት ነው ጁሎች ነን ያም የመጣ እኛን ነው በልቶ የሚሄደው ማለት ነው ማለት አንዳንዴ የታዋቂ ሰው ወይም ደግሞ የሚዲያ ሰው ነው ወይም ደግሞ ነጠላ ለብሷል መንፈሳዊ ሰው ነው የቤተክርስቲያን ሰው ነው ብለን አምነን በዚህ ልክ መቅረብ አግባብ ነው ብዬ አላስብም ማለት ነው ምክንያቱም የሚዲያ ሰው እንዲሁም ከሌላ ከታዋቂ ሰው ይበልጥ ብዙ ወዳጅ ብዙ የሚፈልገው ሰው ስላለ በዛ አጋጣሚ ገንዘብ ደግሞ ታቃላችሁ የሰው ልጅ ያሳስታል የሰው ልጅ ምንም ጥሩ ቢሆን ጨዋ ቢሆን እንኳን ገንዘብ ሲኖር ያሳስታል ማለት ነው ስለዚህ አሁን የና ክልበርላኝ አፍቅሬው ነበር እንደዚህ ነበር የሆነ ስተት ደሞ አንድ ሲሆነ ስተት አለበት ብሎ ቆጣ ሴቶቹ በሙሉ ደሞ እኔም እንደዚህ አርጎኝ እኔም እናንተ ቆይ መጀመሪያ አትጠነቀቁም ነበር መጀመሪያ ገንዘባችሁን አትይዙም ነበር 5 ቢሊዮን ብር ካላችሁ እናንተ አረብ ሀገር ላይ ምን ትሰራላችሁ ለምን ሀገራችሁ ገብታችሁ አሰሩም ነበር 5 ሚሊዮን ብር ካለሽስ አሜሪካን ምን ልትሰሪ ነው የምትሄጁ ምን ሊያረግልሽ ማለት ነው መቼም የምንሰደደው ገንዘብ ለማግኘት ነው እንጂ ለንዝናና አይደለም አይደለ ስለዚህ የሰው ልጅ ገንዘብ ካለው ያን የሚያህል ብር ማዳን ቤት ሰርተሽ የምታገኝ የኖርሽ ከሆነ ለምንድን ነው አረብ ሀገር የምትሰደጁ ነጠላ ስለለበሰስ ሚዲያ ላይ ሲያለ ሰው ታዋቂ ሆነ ሰው ላይ ለምንድን ነው የምትንጠለጠሉት እናንተ ሴቶቹ ማለት ነው በእውነት በጣም ነው የሚያሳዝነው በቃ የታዋቂ ሰው ላይ ጦልጦል ያመወድድኩት ያማፈቀርኩት ከዛ በውስጥ ገብቶ ማካናገረሽ ይሄው እንደዚህ ጥርግ አርጎ ሙልጭ አርጎሽ ይሄዳል ማለት ነው ስለዚህ ከዚህ በፊት ስንት ጊዜ ነው የተነገራችሁ ማለት የገዳም አባቶች መስለው እንደገና ደግሞ መንፈሳዊ ሰው መስለው ነጠላ ለብሰው በተለያየ አጋጣሚ ሊመጡባችሁ ይችላል ስለዚህ ገንዘባችሁን አትስጡ በገንዘብሽ የሚወድሽ ወንድ ጥንቅር ብሎ ይቅርብሽ በቃ ገንዘብሽን አይቶ ገንዘብሽን ወዶ የሚመጣ ወንድ ይቅርብሽ ምክንያቱም ገንዘብሽ ያለቀቀን ጥሎሽ ይመጣል እየተባለ ስንት ጊዜ ነው ሲነገር የነበረውና የሁነት ለመናገር በጣም ነው ያዘንኩትም የደነገጥኩትም ምክንያቱም ወንድማችን ልጅ ቢኒ እኛ መንፈሳዊ ነገሮችን ሲያደርግ ለአረብ ሀገር ሴቶች የተለያዩ ነገሮችን ምክር ሲመክር የተለያዩ ነገሮች ሲያሳይ ነው የምናቀውና በዚህ መልኩ በመገኘቱ የሁነት በጣም አዘኛለሁ እንግዲህ ግን ከዚህ ተማሩ ከዚህ በፊትም በብዙ ተማሩ ተብላችኋልና የቀረውን ደግሞ ቮይሱን ወይም ደግሞ የተደራረጉት ሪከርድ አስገባላችኋለሁ ማለት ነው ግን ከዚህ አረብ ሀገር ያላችሁ ሴቶች ወይም ያለን እህቶች በደንብ መማር አለብን ማንንም ማመንና ገንዘባችንን መስጠት እንደሌለብን መማር አለባችሁ በያስባለሁ ስለተከታተላችሁኝ አመሰግናለሁ ቀጣዩ ቮይስ ደግሞ አስገባላችኋለሁ ተከታተሉ ስለዚህ ለጨርስና ሩብ ተነስቼ መጣለሁ ለሩብ አስተካክላለሁ ትኬቴን እርግጠኛ ነኝ ጨርሳለሁ ዛሬ አታገኝልኝ ፍቅር እንዴት ነሽ ደህና ነሽ ወይ አለሁ እግዚአብሔር ይመስገን አረባራው ለሞት ነው ትናንትም ታትራንቶ ደም ሳልበላ ነው አልኩት ከቆሎ ውጭ ፍቅር ባክሽን
እሺ በቃ ሌላው ይቀር 20 ሺህ ብር አስከብልኝ እንኳን ለምግብ ታሪ ታቀልሽ አለ ለምግብ ውድ እንደሆነ 10 ሺህ ብር አልጭኝ 10 ሺህ ብር ለተቀን አታበላኝም እኮ ማሬ 20 ሺህ ብር አስከብልኝ ዛሬ ባክሽን ምግብ መባሉ አጣው ፍቅር ባክሽ አላሳዘንሽ ፍቅር እውነቱን ይነገርኩሽ ከመዋሸሽ ብዬ እውነቱን የተናገርኩት በቃ ከነገ ካሳለፍኩኝ የምርማኝ በራሴ ላይ ነው መፈርደው ማርያምን ብያለሁ በቃ እውነቱ ይሄ ነው እውነቱ ይሄ ነው ፍቅር እመኚ እውነቱ ይሄ ነው ማምለጥ አልችልም ሆቴል ላይ ያለሁት ከሆቴል ታች ነው እየጠበቁኝ ያሉት አለቀ በቃ እውነቱ ይሄ ነው ቅድም የሆቴሉ ማናጀር ያወራኝ ነበር መጥቶ በቃ እውነቱ ይሄ ነው እንጂ በመታገስ ቆይ ብትይ እኔ ሳምንት አይደለም አመትም ጠብቅሻለሁ ምንም ችግር ባይደርስብኝ ይሄን ነገር ማድረግ ከሆነ ግን ነገ ወራጅ ነኝ ሀጅ ነኝ የት እንደሚወስዱኝ አላቅም ኦሮሚያ ክልል ወስዶ ግን እዚያ አንጋላቱኛል ወይ ይገሉኛል ወይ እንደሚያደርጉኝ አላቅም ታውቂያለሽ አይደል እነሱ እንዴት እንደሚፈልጉኝ እኔን ፕሊስ ታረጂኝ በቃ ይሄንን ነገር እውነቱን ነግሬሻለሁ ያለሁት በጣም ተጨንቄ ነው ያለሁት በጣም በቃ በጣም ስለዚህ ምንም ነገር አድርግሽ የሆነ ተአምር ፍጠሪ ቢያንስ እንደው ቢያንስ 15 ሺህ ብር በዚህ በ30 ደቂቃ ውስጥ አስገቢ ይኸው ፍቅር ሙጭ ብያለሁ ባንቺም ይያ አልዋሽም ዛሬ ነገ እያለ እስካሁን ያቆየኝ ብር ጨመር ሊለኝ እንደሆነ ስለገባኝ ነው ፍቅር ከሐሳቤን ከተረዳሽ ማን እስካሁን ያሸኝ ብር ሊያስጨምረኝ እንደፈለገ ስለተረዳሁት ነውና ለዚህ ነው ከዚህ ጋር ጨምሬ አንድ ላይ ልሰጠው የፈለኩት ምንም አፉን ለማዘጋ ስለፈለኩ ነው መከራከር ምንም ስላልፈለኩ ነው እንጂ በእርግጠኝነት ብር ጨመር ማለቱ አይቀርም ለዛ ነው እቺን ብር ጫማመሬ ከዚህ በኋላ ምንም እንዳታስቸግር ብዬ አፉን ላዘጋ የፈለኩት ለዛ ነው ፍቅር ሰዓቱንም ከሰዓት ነው የቀጠርኩት ራስ ወደ ከሰዓት አዞርኩት ምክንያቱም እስከዛ እንድታስገብልኝ ማለት ነው እሱ አንድ ሳምንት ቆየብን እኛ ግን ከሁለት ወር በላይ ቆየንበት ስለዚህ እሱን ያሰብሽ እኔ ጨመር እንደሚለኝ እርግጠኛ ስለሆንኩ ተዘጋጅቼ ልሂድ ብዬ ነው በኋላ ይሁን ነገር ሲመጣ እንዴት ሆነ እንደዚህ ሆነ ብለን እንዳንከራከር ነገርኩሽ እኮ ብር ከዚህም በላይ ጨመር እንደሚለኝ አቃለሁ እኔ በዚህ በ15 ሺህ ብሩ ልፋታው ይሄ እንጂ ከዚህ በላይ ብር እንደሚጠይቅ አቃለሁ ምክንያቱም ሁለት ወር በላይ ስለታገሰን ለምንድነው እያልሽ አታድርቂኝ ፍቅር ምክንያቱም ታቂዋለሽ ሁለት ወር ሙሉ ጠብቆናል ስለዚህ ዘግይተንበታል አይኖ ብር አተናል ዘገየንበት ግን በቃ ሌላ ብር ጨምሩ ከሚለን በዚህ በ15 ሺህ ብሩ ንፋታው እንጨመረለትና በቃ በጣም ከፍቶኛል በጣም ደብሮኛል ማውራት ራስ አልቻልኩ ምግብም አላለሁም እስካሁን በቃ ተኝቻለሁ ፍቅር በጣም እንደዛሬ ከፍቶኛል በጣም እንኳን ላንቺ ላስረዳ ለራሴ ማላቅም እንግዲህ እንደዚሁን ሲሉ ነው መሆነው ነው አሁን ብሩ ላኪ ለምንድን ነው የምጨቀጭቀኝ ፍቅር ታማም ያለው ለራሴ ስልኬንም ላጠፋ ነው አሁን በቃ ምትልኪልኝ እንኳን ላኪልኝ ካልሆነ ታዩ በቃ እስካሁን ራሱ እንዴት ነው ታማሚ ሆስፒታል ሆኜ ብሩን ያላክሽልኝ አንቺ ምን አስበሽ ነው ቆይ ፍቅር እንዴት ነሽ ደህና ነሽ ወይ ያለው እግዚአብሔር ይመስገን የውዛንኝ ያለሁት መታከማ ግዴታ ነው ማር አላራምድ እያለኝ አላስተኛ እያለኝ እኮ ነው ዛሬ ጨራርሳለሁ እንደምንም አሁን አንቺ ቶሎ ብሩ ላኪልኝ ቶሎ በይ ፍቅር ችግር የለውም አይደለም እኮ ትናንት ነበርኩ ይገባልልሽ ነገ ጧት ከፍላለሁ ስላልኳቸው እነሱም ዝም ያሉኝ ሳልከፍል ያከሙኝም ስለሚያምኑኝ ነው ስላመኑኝ ነው ችግር የለም አሁን ይገባል ስትይ ሳይገባ አደር አይደል 10 ሺህ ብር ብቻ አስገብተሽ ስለዚህ አሁንም ችግር የለውም አይደለም ችግር ስላለው ነው ደጋግሜ እየጠየኩሽ ያለሁት ከተላ ከተደብሩ የማይገባበት ምክንያት ምንድነው 10 ሺህ ብር ነው የሚገባው አይደል 10 ሚሊዮን እኮ የሚገባ አስመሰልሽ እኮ ስለዚህ ሲሪየስ ሆነሽ ነገራችሁ ሆነ ብሩ ይግባን የምጠብቀው ብሩ እስኪከፈል ነው ከዚህ ሆስፒታል ለመውጣት በዛሬ ቦሄ ነው ዛሬ ዋዜማ ነው ሆስፒታል ደር እንደዛ ጉዳዩ እንደምትመለከቱት ነው ይህ ሁሉ የገንዘብ ሰነድ ይህን ይመስላል እኛም እናንተ የተዋህዶ ልጆች እንዲሁም በሌላ እምነት ያላችሁ እንዲህ አይነት ነገሮችን በእምነት ሽፋን ለሚሰሩ ሰዎች ማስተማሪያ እንዲሁም መቀጣጫ ይሆን ዘንድ ሁላችሁም ለመድረስ ላለበት ሁሉ ታደርሱ ዘንድ በአክብሮት እጠይቃለሁኝ